በኢትዮጵያ መብታቸውን በሚጠይቁ ህዝቦች ላይ እየተካሄደ ያለው የጅምላ ግድያና ጭፍጨፋ እንዲቆም አምነስቲ ኢንተርናሽናል ጠየቀ። ሀገሪቷን እየመሩ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ፍጹም አምባገነንነት በመቀየር በርካቶችን ለስርና እንግልት እየዳረጉ መሆናቸውም ተገልጿል። ንግስቲ ኃይሉ ማንም የመናገርና ሐሳቡ የመግለጽ መብቱን ተግባራዊ በሚያደርግበት ወቅት ሊታሰርና ሊገደል አይገባም። የሰብአዊ መብት ጥሰት ይመለከተኛል የሚለውን የአምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ተወካይ ናቸው ይህ ያሉት። ይህ የተናገሩበት ምክንያት ደግሞ በወላይታ ዞን ብዙዎችን ለህልፈት የዳረገው በመንግስት የጸጥታ ኃይሎች የተሰነዘረው ጥቃት አስመልክተው የሰጡት አስተያየት ነው። ዲፕሮስ ሙቼና ሲቀጥሉ የኢትዮጵያ አመራሮች ሰልፈኞች ለመበተን የሚጠቀሙት የኃይል እርምጃ በአስቸኳይ ሊያቆሙ ይገባል ብለዋል። አምነስቲ ኢንተርናሽናል በዞኑ የተካሄዱትን ሰልፎች ተከትሎ 16 ሰዎች ተገድለዋል ብለዋል። አሳዛኙ ነገር የተገደሉት ሰዎች ምንም አይነት የፖለቲካ ተሳትፎ የሌላቸው መሆኑ ነው ያለው ሪፖርቱ። የዕለት ጉርሻቸው ለመግዛት ሱቅ ደርሰው ያልተመለሱ፣ ዕለታዊ ስራቸው ለማከናወን አገር አማን ብለው ከቤት ወጥተው ያልተመለሱ በርካታ ስለመሆናቸው አትቷል። 18 ሰዎች እስካሁን በጽኑ የህክምና ክትትል ውስጥ እንደሚገኙም ሪፖርቱ አመላክቷል። አምነስቲ ኢንተርናሽናል በወላይታ ዞን የተፈጸመው ጭፍጨፋና ግድያ መንግስት ሙሉ ኃላፊነት መውሰድ አለበት ብለዋል። የተገደሉትና ጥቃት የደረሰባቸው ቤተሰቦችም ፍትህ ሊያገኙ ይገባል ሲል አመላክቷል። ይህና ሌሎች ዘግናኝ ወንጀሎች እያስተናገደች የምትገኘው ኢትዮጵያ የዓለም የመገናኛ ብዙሃን ለእድገቷ እንደዘመሩላት ሁሉ አሁንም ለውድቀቷና በአምባገነን መሪ እየተመራች ስለመሆኗ በፊት ገጻቸው እየጻፉ ይገኛሉ። ቱዴይ ኒውስ አፍሪካ ድረገጽ የሰላም ኖቤል ሽልማት አሸናፊው ዲክታተር አብይ አህመድ ኢትዮጵያ ወደ ባናና ሪፐብሊክ እየቀየራት ነው የሚል ርዕስ በሰጠው ጽሑፉ ስለ አሁናዊ የሀገሪቱ ሁኔታ ብዙ ብሏል። በዚህ ሳያበቃም በሳቸው ምስል ሮንግ ኖቤል ፕራይዝ ዊነር የሚል ጽሑፍ በማከል ጠቅላይ ሚኒስቴሩ ሽልማቱ በፍጹም እንደማይገባቸው አትቷል። በሰላም ሽልማት ተሸላሚው አምባገነን መሪ የምትመራው ኢትዮጵያ ህዝቦቿ በየቀኑ ባልታወቁ ስፍራዎች የሚታሰሩባትና ለፍትህ ያለህ ብለው ጉዳዩ ለሚመለከቱ ዳኞችም ጭምር ደንበኛቸው ለማግኘት አዳጋች የሆኑባት ሀገር ሲል ሪፖርቱ ገልጿታል። በሀገሪቱ በየጊዜው እየታዩ ባሉት ቀውሶች በርካቶች ለሞትና ለእስር ሲጋለጡ በሚሊዮኖች የሚቆጠር ሀብትና ንብረት መውደሙም ተመላክቷል። በተለይ በሻሸመኔ፣ አርሲ ነገሌ፣ ደራና ዝዋይ በሀብትና ንብረት የደረሰው ውድመት እጅግ ከፍተኛ ነው ተብሏል። የኢትዮጵያ ሰብአዊ መብት ኮሚሽን በዶክተር አብይ አህመድ አስተዳደር ከ9000 በላይ ሰዎች ለእስር መዳረጋቸው ቢገልጽም ዓለም አቀፍ ተቋማት ግን ቁጥሩ ከፍ ያደርጉታል። በኦሮሚያ ክልል ብቻ ከ7000 በላይ ሰዎች በአምባገነኑ የአብይ አህመድ አስተዳደር ያለ ፍትህ ለእስር ተዳርገዋል። ቱዴይ ኒውስ አፍሪካ አሁን ላይ በኮቪድ-19 ሰበብ ራሱ ለእስር የሚዳረጉ ሰዎች በርካታ እንደሆኑ ገልጿል። በኮሮና ወረርሽኝ ሳቢያ እስረኞች በሚፈቱበት ሁኔታ በርካቶች ወደ እስር የምታስገባው ኢትዮጵያ ሰዎች ኮሮና እንደተገኘባቸው በማስመሰል ራሱ እያሰረች የምትገኝ ጉደኛ ሀገር ብሏታል። የዩኒቨርሲቲ ፕሮፌሰርና የኦሮሞ ፌዴራሊስት ኮንግረስ ፓርቲ ጸሐፊ ደጀኔ ታፋ እንደ ምክንያት ያነሳል። ደጀኔ ታፋ በቤቱ ተኝቶ እያለ ሌሊት በጸጥታ ኃይሎች ተወስዶ ቢታሰርም መንግስት ኮሮና ቫይረስ ስለተገኘበት ነው የሚል መልስ መስጠቱን ገልጿል። ኢትዮጵያውያን አሁንም የተረጋጋች ሰላሟና ደህንነቷ የተጠበቀች ሀገር እንድትኖራቸው ይፈልጋሉ።